ዋና ዋና ዜናዎች። አሸባሪው የህወሓት ቡድን በአፋር ክልል በፈንቲረስ በጋሊኮማ ጊዜ መጠለያ የነበሩ ንጹሃን ዜጎች ላይ ፈጸመውን አሰቃቂ ጭፍጨፋ አስመልክቶ ከዛሬ ጀምሮ ለሶስት ተከታታይ ቀናት የሀዘን ቀናት እንዲሆን የአፋር ክልል መንግስት አውጇል። የአፋር ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ ወይዘሮ አሚና ሴኮ በሰጡት መግለጫ አሸባሪው ህወሓት በጋሊኮማ ንጹሃን ላይ ያደረሰውን ጭፍጨፋ በጣም ዘግናኝ ነበር ብለዋል። በሰሜኑ ኢትዮጵያ ክፍል እየተስፋፋ የመጣውን ጦርነት በመሸሽ በሺዎች የሚቆጠሩ ሰዎች ከሰሜን ወሎ አካባቢዎች ወደ ደሴ ከተማ መግባታቸውን የደሴ ከተማ ነዋሪዎች ለቢቢሲ ተናገሩ። ቀደም ብሎ ከ4-5 ሺህ የሚሆኑ ሰዎች ከሰሜን ወሎ የተለያዩ አካባቢዎች ወደ ደሴ ከተማ ገብተው እንደነበረም የተናገሩ ሲሆን ከትላንትና ጀምሮ በርካታ ተፈናቃዮች ወደ ከተማዋ ገብተዋል። የኢትዮጵያ መገናኛ ብዙሃን ባለስልጣን እስካሁን ድረስ ለ76 የሬዲዮ ጣቢያዎች ፍቃድ መስጠቱን ገለጸ። በኢትዮጵያ መገናኛ ብዙሃን ባለስልጣን ፍቃድ የተሰጣቸው ሬዲዮ ጣቢያዎችን በተመለከተ መረጃ ሰጥቷል። በዚህም መሰረት እስከዛሬ ድረስ በአጠቃላይ ለ76 የሬዲዮ ጣቢያዎች ፍቃድ መስጠቱን አስታውቆ ከዚህ ውስጥ 54ቱ በስርጭት ላይ እንደሚገኙ አመላክቷል። የጅማ ዩኒቨርሲቲ የጤና ሳይንስ ኢንስቲትዩት በግንባር የሕክምና አገልግሎት ለመስጠት በራሳቸው ተነሳሽነት ለተዘጋጁ ለ11 የጤና ባለሙያዎች አሸኛኘት አደረገ። በሰሜኑ ኢትዮጵያ ክፍል ባለው የህልውና ዘመቻ ምክንያት በአካባቢው ያለውን የደባርቅ ዩኒቨርሲቲ ሆስፒታል ለማገዝ ከ3 ሚሊዮን ብር በላይ ግምት ያላቸውን የሕክምና ቁሳቁሶችን ከ11 የጤና ባለሙያዎች ጋር አሸኛኘት አድርጓል። በተጠናቀቀው በጀት ዓመት 3.6 ቢሊዮን ብር ከኮንትሮባንድና ንግድ ማጭበርበር ማዳን መቻሉን የጉምሩክ ኮሚሽን አስታወቀ። የኮንትሮባንድ እንቅስቃሴንና ህገወጥ ንግድ ማጭበርበርን በቅንጅታዊ አሰራር ለመከላከል በ2013 በጀት ዓመት የተሰሩ ስራዎችን አስመልክቶ የጉምሩክ ኮሚሽን ከፌዴራል ፖሊስ አመራሮች ጋር ምክክር ያደረገ ሲሆን ኮሚሽኑ በበጀት ዓመቱ 2.3 ቢሊዮን ብር ለማዳን አቅዶ 3.6 ቢሊዮን ብር በመሰብሰብ ከእቅድ በላይ ማሳካቱም ተገልጿል። በአልጄሪያ በተከሰተ ሰደድ እሳት የ42 ሰዎች ህይወት አለፈ። በአገሪቱ ዋና ከተማ አልጀርስ ካቢሊ በተባለ ቦታ በደረሰው ሰደድ እሳት 42 አልጄሪያውያን መሞታቸውን የሀገሪቱ ጠቅላይ ሚኒስትር አስታውቀዋል። የሞት አደጋው የደረሰው ሰደድ እሳቱን ለማጥፋት ርብርብ ሲያደርጉ በነበሩ ሰዎች ላይ መሆኑ ተገልጿል። የህወሓት ቡድን ከፍተኛ ሰብአዊና ቁሳዊ ውድመት እየደረሰበት መሆኑን በጦር ግንባር ተሰልፈው እየተሳተፉ የሚገኙት የአማራ ብሔራዊ ንቅናቄ አብን አደረጃጀት ጉዳይ ኃላፊ ጋሻው መርሻ ገለጹ። አቶ ጋሻው ትናንት በነበረው ውጊያ ጠላት ከፍተኛ የሆነ ሰብአዊና ቁሳዊ ውድመት እንደደረሰበት ገልጸው አሁን ውጊያ እየተደረገ ያለባቸው አካባቢዎች ላይ ህወሓት በጣም የተዳከመ የመከላከል ደረጃ ላይ መሆኑንና በአንጻሩም የወገን ጦር በከፍተኛ መነቃቃት ላይ እንደሚገኝ ሊገነዘብ ይገባል ብለዋል።